ደቡብ ጎንደር ዞን ከጋይንት ጀምሮ እስከ ደብረ ታቦር ያለውን ዛሬም ቅኝት ስናደርግ ነበር እንግዲህ ሰሞኑን የህወት የሽብር ቡድን በጋይንት ግንባር በኩል ገብቶ ከነፋስ ሞጫ ጀምሮ እስከ ደብረ ድረስ ባሉ አካባቢዎች ክምር ድንጋይ ጋሳኝ ሌሎች አካባቢዎች ላይ ከፍተኛ ውድመት ነበር ያደረሰው በተለይ የአርሶ ቤት እስከ መምታት እንስሳቶችን ሁሉ በየሜዳው እየገደለ ነበር የገባው ከዛ ውጭ የመሰረተ ልማቶችን እንደ ሆስፒታል እንዲሁም ደግሞ ትምህርት ቤቶች ቴክኒክ ና ሙያ ተቋማቶችን ሁሉ እንዲሁም ደግሞ የመብራት ማሰራጫ ሳብስቴሽን ሁሉ ሳይቀር ነው እየዘረፈ እየጫነ የወሰደው የግለሰቦችን ተሽከርካሪ ሁሉ ሳይቀር ነው በየቤቱ እየገባ ሌሎችም የምግብ ቁሳቁሶችን ሳይቀር ነው እየዘረፈ ወደ ጨጮ የሄደው ና ከዛ በፊት ወደ ጉና ተራራ የመጣው በስቴ በኩል ጥናፋ በሚባል አካባቢ ጥናፋ ቀበሌ ላይ ከፍተኛ የሆነ ስትራቴጂካል ቦታ ነው በዛ በኩል ለማለፍ ወደ ስቴ ና ባህር ዳር በኩል ለማለፍ የሞከረው ከፍተኛ ቁጥር ያለው የህወት ሽብርተኛ ቡድን ወታደሮችንና እና መሳሪያ በመታጀብ ነበር ወደዛ በኩል ለማለፍ የሞከረው ነገር ግን ባሳለፍነው ሳምንት ከቅዳሜ ለት ጀምሮ እስከ እስከ ሰኞ እስካለፈው ሰኞ ለድረስ የጥናፋና አካባቢው ገበሬዎች ከፍተኛ የሆነ ላስጨራሽ ውጊያ ሲያደርጉ ነበር በዚህም እንግዲህ ገበሬዎቹ አርሳዶሮቹ በራሳቸው ጥልቅ ነበር በመነሳሳት አብዛኛውን ጊዜ ሲዋጉት የነበረው እዛ ግንባር ላይ በነበረው ውጊያ እንግዲህ ከፍተኛ የሆነ መስዋዕትነትን በመክፈል በተለይም ያካባቢው አርሶ አደሮች እንዲሁም ሴቶች ህጻናት አዛውንቶች ሁሉ ሳይቀሩ ርብርብ በማድረግ አጠቃላይ አካባቢውን በመዝጋትና ህዋትን ለሶስት ቀን ድረስ በመዋጋት ተመልሶ ወደመጣበት የሄደው ነው እንግዲህ የተረፈው ተርፎ የሞቱት የተሰውም የህዋት በርካታ ወታደሮች ነበሩ እንዲሁም ደግሞ ከፍተኛ የጦር መኮንኖች ሁሉ በቁጥጥር ስራ ውለው ለአማራ ልዩ ሀይል ሁሉ ያስረከቡ አሉ ና ዛሬ እነሱን ነበር ጉብኝት ስናደርግ የዋል ነው በተለይ ጥናፋ አካባቢ ዳት ጊዮርጊስ የሚባልና ና ወደ ዋንቄት በሚባል የውጊያ ቦታ ነው እንግዲህ ድረስ ለ72 ሰዓት ያለምንም ምግብ ሲዋጉ የነበሩት እንግዲህ ለየት የሚያደርገው እኛ ዘመናዊ መሳሪያ አይደለም የያዙት እንደሚታወቀው እንግዲህ አርሶ አደሮች በራሳቸው ትጥቅ ነው ና አንድ ጥይት እስከ አርባ ብር ድረስ ገዝተው ከጥንት ጀምሮ ያስቀመጡትን ነበር የተጠቀሙበት ና ምንም አይነት መሳሪያ ሳይኖራቸው በከፍተኛ ወኔና ሞራል ነበር እንግዲህ ህወትን ከፍተኛ የሆነ ኪሳር አድርሰውበት እንዲሁም ከፍተኛ የሆነ ወታደሮችንም ህጻናትንም ጨምር ነበር አሰልፎ የነበረው ያንን ሁሉ በመደምሰስ ነበር ዛሬ እዛ ሄደን የጎበኝ ናቸው ና ጉናና አካባቢው እንደሚታወቀው ከዚህ በፊትም ህወት የተለያዩ ፕሮፓጋንዳዎችን ይነዛ ነበር እኛ ከናንተ ጋር ጸብ የሚል ነበር እየገባ የሚናገረው ከ1983 አካባቢ ሲጠቀም የነበረውንም አሁንም ሲጠቀም ነበር ና አርሶ አደሩ ግን እንደ በፊቱ ሁሉ እሻ አላለውም ፊት ነበር እየገጠመ የነበረው እንግዲህ የጥናፋና አካባቢው አርሶ አደሮች ዳት ጊዮርጊስ የሚባለው አርሶ አደሮች ለማባረር ከፍተኛ የሆነ ወኔ ነበራቸው እንግዲህ በሶስት ቀኑ ውጊያ ውስጥ እንደነገሩን ከሆነ ህጻናት መሳሪያ የለላቸው በገጀራ ቆንጨራ ሁሉ እየያዙ ነበር ወደ ውጊያው የሄዱት እንዲሁም ደግሞ ሴቶች ደግሞ ስንቅ በማቀበል ነበር ሲያደርጎ የነበረው እንግዲህ በውጊያው ውስጥም የተሰዉ ነበሩ በተለይ መምህራን ሁሉ አንድ መምህር ሁሉ ህይወቱ እንዳለፈ ነው የነገሩ ነገር ግን ከፍተኛ ተጋርሎ ጀብዱ ፈጽሞ ህይወቱ እንዳለፈ ነው ያጫወቱን ከዛ ወደ ክምር ድንጋይና አካባቢው ስንመጣ በተለይ ጋሳኝ አካባቢ የገጠር አካባቢዎችን የገጠር መኖሪያ ቤቶችን ሳር ቤቶችን ሁሉ ሳይቀር እያቃጠለ ወታደሮችን ንብረት ሁሉ እየዘረፈ ነበር የሄደው ና ሆኖ ደግሞ የተለያዩ ከባድ መሳሪያዎችን ወደ ከተማው በመተኮስ የተለያዩ ጥፋቶችን ያደረሰው ከነዚህ መካከል ባሳለፍ ነው ሳምንትም ሲነሳ እንደነበረው ዛሬ እዛው ደብረ ታቦር ነው ከነበረው ጭንቀት የአካባቢው ማህበረሰብ ከሽብር ወጥቶ አሁን ላይ በ በተለያየ ሁኔታ ነው ያየ ነው በተለይ ጠዋትኛ ከደረስን ጀምሮ ህብረተሰቡ መደበኛ ስራውን እያከናወነ ነው ያየ ነው ባንክ ቤቶችም ተከፍተዋል እንዲሁም ደግሞ ትራንስፖርቶች በተለይ የትራንስፖርት አገልግሎት ከጋይንት እስከ ደብረታቦር ያለው ወደ ክምር ድንጋይ ያለው አገልግሎት እየሰጠ የሚገኘው አሁን ግን ያየውን ያደረሰውን ኪሳራ ተመልክተው ሁሉም ህብረተሰብ በቁጭት ምንም ምርህራ የሌለው ተግባር ነው የተፈጸመው እንግዲህ በታሪክም በተለይ በግሜ ገፋ ገፋ ያሉ ሰዎችን ተመልክተን ነበር አናግረንም ነበር በጣሊያን ወረራ ጊዜ እንኳን ይህን አይነት ጥፋት አልደረሰብንም ሰብአይነት የጎደለው ተግባር ነው የተፈጸመው ና ነፍሰ እግዚአብሔር የሚባሉትን እንስሳቶችን ሁሉ ሳይቀር ነው እየረሸነ ያገኛቸው ያገኛቸውን ደግሞ እያረደ ነበር የበለው ና በጣም አስነዋሪ ተግባር ነው የህወት የሽብር ቡድን የፈጸመብን የሚል አስተያየት ሰጥተውናል እንግዲህ ቀደም ሲል እንዳልኳችሁ ነገ ደግሞ ወደ ነፋስ ሞጫና ና አካባቢው ዛሬም ጨምሮ እያየን ነበር ና ነፋስ ሞጫ ከተማ ከመጀመሪያው ጀምሮ እስከ መውጫው ድረስ በተለይ ከሆስፒታሉ በጨጮሆ መግቢያ በኩል ነው ና ያለው ሆስፒታሉ ሙሉ በሙሉ ካወደመ በኋላ አብዛኛዎቹን ማቴሪያሎች ደግሞ ቁሳቁሶችን የህክምና ቁሳቁሶችን በሙሉ ጭኖ ነው የደው እንዲሁም ደግሞ የንፋስ ሙጫ ቴክኒክና ሙያንም እንደዚሁ የራስ ጋይንት ዩኒየን የገበሬዎች ስራ ዩኒየን ሁሉ አጠቃላይ የተለያዩ ቁሳቁሶችን እህል ሁሉ ሳይቀር ነው እናጭ ነው የሄደው ከፍተኛ ውድመት ነው ያደረሰው በእርግጥ አሁን ላይ ህብረተሰቡ በቁጭትና በከፍተኛ ልህነት ደግሞ አሁንም ህወዋትን እስከ መጨረሻው ድረስ እናጠፋለን የሚል አስተያየት ነው የነገሩን እኛ ያየነው በተለይ በጋይንት ግንባር ይህን ይመስላል